ሰላም የፕራክቲካል ድሪም ተከታታዮች እንደለመደው የግሬድ 11 ዩኒት 10 ቀጣዩን ፓርት ይዤላችሁ መጥቻለሁ። በዛሬ ክፍል የምናየው ስለ ሪቮሉሽን ኦፍ 1832 ኢን ፍራንስ ኤንድ ቤልጂየም ስለሚለው ነው። ሶ የግሬድ 11 ዩኒት 10 ላይ ያለ ፓርት ነው ማለት ነው። The July Revolution of 1813 took place in Paris when the French people revolted against King Charles X. So የ1830ው የጁላይ ሪቮሉሽን የጁላዩ አመጽ ፈረንሳይ ውስጥ የተካሄደው ህዝቡ ኪንግ ቻርልስ ቴንን ተቃውሞ ሰልፍ ሲወጣ ነው ማለት ነው። እና ኪንግ ቻርልስ had tried to make France an absolute monarchy as it had been before the first French Revolution took place. እና ኪንግ ቻርልስ ቴን ፈረንሳይን ሞናርኪ ለማድረግ ስለሞከረ ነበረ እነዚህ ሰዎች ያመጹት ማለት ነው። እና ምን አድርጎ ነው የሚለውን እኔ In the election of 1827 the liberal had won a majority in the chamber of deputies. So ምክር ቤቱ ላይ ሊበራሎች በ1827 በጣም አሸነፉ። ይሄን ማሸነፋቸው ደግሞ ኪንግ ቻርልስ አልፈለገም። ምክንያቱም ሊበራሎች የሱን ስልጣን ስለሚጋፉት እሱ ይሄንን አልፈለገም እና በ1830 በተደረገ ምርጫ ሊበራሎች በጣም በማጆሪቲ አሸነፉ ማለት ነው። ሶ ይሄንን ያልፈለገው ኪንግ ቻርልስ ምን አደረገ? the king then issued the July ordinance ኢሹ አደረገ ማለት ነው። እና ምንድነው እሱ ያወጣቸው ህጎች ናቸው የጁላይ ኦርዲናንስ የሚባሉት። እና ምንድነው ይሄ የጁላይ ኦርዲናንስ ብላችሁ ከጠየቃችሁ አንደኛው ስትሪክት ሴንሰርሺፕ ኦፍ ዘ ፕሬስ ማለት ሚዲያው ስትሪክትሊ ሴንሰርሺፕ ተደረገ። ማለትም ንጉሱን የሚያጣጥል ነገር ምንም ነገር መልቀቅ መጻፍ አይቻልም ማለት ነው። ዲዞልቭድ ዘ ኒውሊ ኢሌክትድ ቻምበር ኦፍ ዲፒቲስ ቢፎር ኢት had met ቀደም ሊበራሎቹ አሸነፉ በ1830 ብያቸዋል ነበር። እሱ ግን ያንን የነሱን ምክር ቤት ዲዞልቭ አደረገው፣ በተናቸው። set a date for a new election and reduced the number of voters ከዛ አዲስ ምርጫ መካሄድ አለበት ብሎ የመራጮቹን ቁጥር ደግሞ አሳነሰው። ይሄን ያደረገበት ምክንያት እሱ የሚፈልጋቸው ሰዎች እንዲመርጡና እሱ የሚፈልጋቸው ሰዎች ደግሞ እንዲመረጡ ስለሚፈልግ ነበር። So the people revolted ህዝቡ አመጸ። The middle class and the workers fighting behind barricades in the street took over the city in 3 days. Charles X abdicated the throne and fled to England. So ህዝቡ አመጸና በ3 ቀን ውስጥ ሀገሪቷን ተቆጣጠሯት። በባርኬድ ያደረጉ ስትሪት ላይ ያመጹ ኪንግ ቻርልስ ስልጣኑን አብዲኬት እንዲያደርግ እንዲሸሽ አደረጉት ማለት ነውና ምን ይላል? The workers favored the Republican form of government, but Lafayette, who commanded the armed force of the Republicans through his great influence and behind a limited monarchy under Louis Philippe. So ህዝቡ በጀመሪያ የፈለጉት ሪፐብሊክ የሆነ መንግስት ነበር። ማለትም ጀስት ምንም ንጉስ የሌለበት አይነት መንግስት እንዲኖራቸው ፈልገው ነበር ኪንግ ቻርልስ አብዲኬት ካደረገ በኋላ። ግን ላፊያት የሚባለው የጦር መሪ ሉዊስ ፊሊፕ ንጉስ እንዲሆን፣ ግን ንጉስ ሲሆን ሉዊስ ፊሊፕ ምን እንዲሆን ያደረገው? ሊሚትድ ሞናርኪ እንዲሆን አደረገው። ማለት ሉዊስ ፊሊፕ ንጉስ ሆኖ ስቲል ግን ልክ እንደ ቻርልስ ፈላጭ ቆራጭ አይደለም ማለት ነው። ብዙ ስልጣኑ የተወሰነ ነው ማለት ነው። እና ምን ይላል መጽሐፋችሁ? ሉዊስ ፊሊፕ was a bourgeois king rather than an aristocrat king such as Charles. እንደ ቻርልስ ፈላጭ ቆራጭ አልነበረም ሉዊስ ፊሊፕ ማለት ነው። So any French constitution based on charter of 1814 was drawn up. At that time it was most liberal constitution in Europe. እና ከዛ ሉዊስ ፊሊፕ ንጉስ ከሆነ በኋላ በ1814 ወጥቶ በነበረው ቻርተር መሰረት ያደረገ ኮንስቲቲዩሽን ፈረንሳይ እንዲኖራት ተደረገ ማለት ነው። ሶ ህዝቡ የሚፈልገው ነገር ተሳካለት ማለት ነው። ሶ ሞር ግልጽ እንዲሆንላችሁ በምስል ለማስረዳት ያህል ኪንግ ቻርልስ ፈላጭ ቆራጭ የነበረው ንጉስ ይሄ ነው። በኋላም ግን በባርኬድ እያደረጉ ያምጹ ነበር አላልኳችሁ? ይሄ ምስል የሚያሳየው በ1830 ፓሪስ ላይ እንዴት አድርገው መንገዱን እየጻጉ ያምጹ እንደነበረ የሚያሳይ ነው። በኋላ ግን ሉዊስ ፊሊፕ ንጉስ ከሆነላቸው እንዲሁም ደግሞ ኮንስቲቱሽን ሲደረግላቸው ይሄ ነገር አቆመ ማለት ነው። እና ምን ይላል? ፍራንስ ላይ ሪቮሉሽኑን ቢያቆምም a wave of revolution swept through Europe following the July Revolution in France.
ልክ ፈረንሳይ ላይ ሪቮሉሽን ከተፈጠረ በኋላ በዩሮፕ ሌሎች ሀገራቶች ላይ ሪቮሉሽን ተጀመረ ማለት ነው። እና እንደውም የሆነ አባባል አለ ፈረንሳይ ሲያስነጥሳት ዩሮፕ ጉንፋን ይዛታል የሚባል አለ። ምክንያቱም ፈረንሳይ ውስጥ ሪቮሉሽን ሲጀመር በጣም ቶሎ ሌሎች ሀገራቶች ላይ ይሄ ሪቮሉሽን ይጋባል ማለት ነው። እና ምንድነው የሆነው? in one of them Belgium won their independence from Dutch እና ከነዚህ ሪቮሉሽኖች ውስጥ አንዱ የቤልጂየሞች ያደረጉት ሪቮሉሽን ነው። እና ምንድነው ይሄ የሚለውን እኔ news of successful revolt against Charles X of France stirred the hope of liberals elsewhere in Europe especially in nearby Belgium ቤልጂየም የምትገኘው ከፈረንሳይ አጠገብ እንደሆነ ከዚህ በፊት ብዙ ጊዜ አውርተናል። ፈረንሳይ እዚህ ጋር አለች፣ ቤልጂየም እዚህ ጋር አለች። ሶ ፈረንሳውያን ከቻርለስ ቴን ራሳቸውን እንዴት አድርገው እንዳወጡ እንዴት ነፃ እንደወጡ ቤልጂየማኖች ሲሰሙ እንዴ እኛኮ ከዚህ በፊት ትዝ ካላችሁ ኮንግረስ ኦፍ ቬና ላይ ቤልጂየም ለማን ተሰጣ ነበረ? ለኔዘርላንድ ተሰጣ ነበረ፣ ወይም ደግሞ ለደቾች ተሰጣ ነበረ። ስለዚህ ቤልጂየሞች የሚተዳደሩት በደች ውስጥ ወይም ደግሞ በኔዘርላንድ ውስጥ ታምቀው ነበር። ስለዚህ ቤልጂየሞች ራሳቸውን ነፃ ማውጣት ይፈልጉ ነበር ማለት ነው። ሶ ምን ይላል? For centuries Belgium had been under successive foreign rule. It had belonged to Spain, then it had passed to Austria, then it was swallowed by Napoleon. ያው ቤልጂየም በጣም ብዙ ጊዜ የብዙ ሀገራቶች ተፈራርቀውባታል። ለምሳሌ ስፔን ይዛት ነበር፣ ኦስትሪያም ተቆጣጥራት ነበር። በኋላ ደግሞ ናፖሊዮን በናፖሊዮኒክ ዋር ጊዜ ያደረገው አንድም ቤልጂየምን መቆጣጠር ነበር። The Congress of Vienna united Belgium with Holland in order to build a stronger barrier against France. ከዚህ በፊት እንዳወራ ነው ኮንግረስ ኦፍ ቬና የወሰነው አንደኛው ውሳኔ ምንድነው? ቤልጂየምን ለሆላንድ መስጠት ነው። እባካችሁ ሆላንድ፣ ኔዘርላንድ፣ ደች ሲባል ግራ እንዳትጋቡ። ኔዘርላንድ፣ ሆላንድ፣ ደች ተመሳሳይ ናቸው። በቃ ተመሳሳይ ሀገር ነው ስሙ ስለሚቀያየሩት እንጂ እዚህ ጋር ባሳያችሁ አሁን ዙም አድርጌ ባሳያችሁ ኔዘርላንድ ይልና እዚህ ጋር ኖርዝ ሆላንድ የሚላል አያችሁት? ሶ ተመሳሳይ ነው ማለት ነው። ኤኒዌይ ሶ ኮንግረስ ኦፍ ቬና ምን አድርገው ነበር? የዛኔ ቬና ላይ በተሰበሰቡ ጊዜ ቤልጂየም ለኔዘርላንድ ትሰጥ። ምክንያቱም ፈረንሳይ አሁንም ጦርነት ልፍጠር ብትል ቤልጂየም ትንሽ ስለሆነች ቤልጂየምን በቀላሉ ልትይዛት ስለምትችል ቤልጂየምን ግን ለኔዘርላንድ ብንሰጣት ሁለቱ አንድ ላይ ሆነው ፈረንሳይን መጋጠም ላያቅታቸው ይችላል። ስለዚህ ቤልጂየምን ለኔዘርላንድ ብንሰጥ ሞር ጥሩ ነው ብለው ቤልጂየም በኔዘርላንድ ወይም ደግሞ በሆላንድ ቁጥጥር ስር ሆና ነበር ማለት ነው። ሶ now the Belgians were determined to rule themselves. ቤልጂያኖች ደግሞ በ1830 አንገሸገሻቸው። በቃ እስከ መቼ ነው በሰው የምንመራው የሚሉበት ጊዜ ነበር። so in 1830 encouraged by the French example ፈረንሳዮች ከኪንግ ቻርልስ እንዴት አድርገው ራሳቸውን ነፃ እንደወጡ ስላዩ they drove out their Dutch rulers and set up a limited monarchy. ደቾችን ቤልጂየሞች ታግለው አስወጧቸው ማለት ነው። The leading European power not only accepted Belgium independence but agreed to protect that little state neutrality. እና በጣም በሚገርማችሁ ነገር ከዛ በኋላ የዩሮፒያን ፓወሮቹ እንደ ዩናይትድ ኪንግደም፣ እንደ ራሽያ፣ እንደ ኦስትሪያ ያሉት የቤልጂየምን ነጻነት አምነው ተቀበሉላት ማለት ነው። እና this agreement remained unbroken until 1940 when a world war first began. so እስከ 1914 በኋላ እስከ 1914 ድረስ ቤልጂየም ነፃ ሆና መቆየት ቻለች ማለት ነው። በማንም ሳትመራ ራሷን ከደቾች ነፃ ከወጣች በኋላ ከ1830 እስከ 1914 ባለው ጊዜ ውስጥ ቤልጂየሞች ራሳቸውን ነፃ አድርገው በራሳቸው እየተዳደሩ መቆየት ቻሉ ማለት ነውና የ1830ው አንድ ልታስታውሱት የሚገባው ቤልጂየሞች ከደቾች አገዛዝ ነፃ የወጡበት ጊዜ እንደነበረ ማወቅ አለባችሁ ማለት ነውና ለጀነራል ኖሌጅ እንዲሆናችሁ የቤልጂየም ዋና ሲቲ ብራስልስ ትባላለች። ብራስልስ አሁን ላይ ብትሄዱ የዩናይትድ ኔሽን እንዲሁም ደግሞ የኔቶ መቀመጫ ነች። ይሄም የሆነበት ምክንያት የሀገሪቷ ትንሽነት እንዲሁም ደግሞ ከዚህ በፊት ብዙ ጊዜ ስለተያዘች አሁን ብራስል ወይም ደግሞ ቤልጂየም ብትሄዱ በፈረንሳይኛ የሚናገር ታገኛላችሁ፣ ደች የሚናገር ታገኛላችሁ። በኢስተርን በኩል ለጀርመን ስለሚዋሰኑ ጀርመንኛ የሚናገር አለ። ሶ የብዙ ላንጉዌጆች ሚክስድ የሆነች ሲቲ ስለሆነች ብራስል
የቤልጂየም ዋና ከተማ የዩናይትድ ኔሽን እንዲሁም ኔቶ የተቀመጠው ቤልጂየም ላይ ነው ማለት ነው እና ይህንን እንድታውቁ ነው ማለት ነው። ሶ ቀጣይ በሌላ ክፍል እመጣለሁ። ባይ ባይ።